አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የካሊዳ በዩቲዩብ ቻናል ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁትኝ የዩቲዩብ ቻናል ቤተሰቦቼ በሙላ ለሁላችሁም አጠር ያለ መልእክት ነው ማለት ነው። ለቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የመለቃችሁ ቪዲዮ ለእናንተ ቶሎ እንዲደርሳችሁ የደወል ምልክቷን አንድ ጊዜ በመጫን ኖቲፊኬሽኗን አብሯት ማለት ነው። ከዛ ሲቀጥል ከዚህ ጋር 294 ቪዲዮ ለቅቄያለሁ። 294 ከ294ቱ 10% ሙምኪን 10 ቪዲዮ ከዚያ በላይ ግፋቤ ላይ እንትን አይሉም አይበዙም፣ ያኔ ትምህርት የሌላቸው ቪዲዮ ማለት ነው። አይዲ ቪዲዮ ሙምኪን 10 ይሆናሉ፣ ወይም ደግሞ 10 ላይ ሞሉ ይችላሉ። አልቆጠርኳቸውም፣ ትንሽ ናቸው። ከ294ቱ ግን ብዙዎቹ ትምህርት ያላቸው ናቸው፣ ለእናንተ ይጠቅማሉ ብዬ የሰራኋቸው ቪዲዮዎች ናቸው ማለት ነው። ነገር ግን ከዚህ ቪዲዮ ላይ ስሰራ ተመሳሳይ ቪዲዮ አለ። ተመሳሳይ ኮሜንታችሁን አንብቤ ኮሜንታችሁን ጥያቄያችሁን ከታይ ቪዲዮ እያለ ለእናንተ ከታይ ፈልጋችሁ ቶላላ ታገኙ ትችላላችሁ በማለት እኔ ድጋሚ ቪዲዮ ሰራለሁ ማለት ነው። እንዲሁም በግል እየመጣችሁ የምጠይቁ ልጆች ስላላችሁ ከቻናል ላይ ገብታችሁ ካሊዳ ብላችሁ ከላይ ሰርች እንዳደረጋችሁ በአማርኛ በእንግሊዝኛም ይመጣላችኋል። ከዛ ሆም የሚላለ ከላይ እንደገና ደግሞ ቪዲዮ የሚላለ ቪዲዮ ከሚለው ላይ መታ አድርጋችሁ ወደ ላይ ስታንሸራቱ በጣም በርካታ ቪዲዮዎች አሉ፣ በጣም በርካታ። ከዛ መካከል ላይ ለእናንተ ይጠቅማሉ የሚባሉ ቪዲዮዎች ታገኛላችሁ። 100% የምትፈልጉትም ልታገኙ ትችላላችሁ። ያንን ቪዲዮ አይታችሁ መጠቀም ነው። ስለ ነጻ ሸበካ እንዲሁም መጃን አመጃጀን፣ ስለ ዳታ ኢንተርኔት፣ ስለ ስልካችሁ እንዲሁም ደግሞ ስለ ሌላ የተለያዩ በጣም ብዙ በርካታ ቪዲዮዎች ናቸው አሉት። ከዛ መካከል ለእናንተ የሚጠቅሙት ቪዲዮ ስላለ አይደለም ለእናንተ ለሰዎች ቪዲዮዎቹ ሸር ብታደርጉላቸው እነዚያ ሰዎች ሰው ከሚጠይቁ ቪዲዮ አይተው ይጠቀማሉ ማለት ነው። እንዲሁም እናንተ ትጠቀማላችሁ። አሁንም ደግሞ ኮሜንታችሁን አስተያየታችሁን አይቼ ተጨማሪ ስለ ኮሜንታችሁን ቪዲዮ ሰራለሁ ማለት ነው። መልካም